ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ስለ ቪዲዮ ኤዲቲንግ ይሆናል ማለት ነው። ስለ ቪዲዮ ኤዲቲንግ ስናይ ከዚህ በፊት የተለያዩ ቲቶሮችን አይተናል። እንዴት ነው ኢፌክት አድ የምናደርገው፣ ቴክስት ሌጋሲ የሚል አይተናል። ከሱ በመቀጠል ደግሞ ዛሬ ቪዲዮ እንዴት ነው ትራንስሌት የምናደርገው የሚለውን እናያለን። ይህን ከማየታችን በፊት ግን ሰብስክራይብ ያላደረጋችሁ ይህን ቻናል ሰብስክራይብ በማድረግ እና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር እንድታደርጉ በትህትና ጠይቃለሁ። እንግዲህ ይሄ ቻናል ስለ ቴክኖሎጂ ጉዳዮችና ስለ ተለያዩ የጤና ነክ ጉዳዮች በየጊዜው የተለያዩ ፖርሽኖችን ይዘን እንቀርባለን። ዛሬም እንደተለመደው ደግሞ በቪዲዮ ኤዲቲንግ ቪዲዮ ስንሰራ እንዴት ነው ትራንዚሽን የምንሰራው የሚለው እናያለን ማለት ነው። እንግዲህ ቪዲዮ ኤዲቲንግ አሁን ላይ ቴክኖሎጂ እየዘመነ መጥቷል። እንደምታዩት ዩቲዩብ ጋር ቲክቶክ ላይ የተለያዩ የሚከፈልባቸው ላይ ያሉ እነሱን አቤታችን በቀላሉ ሌተስት በሆኑ እንደዚህ አፕሊኬሽን ሶፍትዌሮች ኤዲት አድርገን እንዴት መስራት እንችላለን የሚለውን እናያለን ማለት ነው። እንግዲህ ወደ ዛሬ ፖርሽናችን ስንመጣ ደግሞ ትራንዚሽን እንዴት ነው የምንሰራው የሚል እናያለን ማለት ነው። እንግዲህ ስለ ቪዲዮ ትራንዚሽን ስናይ ካንዱ ቪዲዮ ወይም ካንድ ኢሜጅ ወደ ሌላ ቪዲዮ ሊሆን ይችላል፣ ከቪዲዮ ወደ ኢሜጅ እንዴት ነው ትራንዚት የምናደርገው ቪዲዮአችንን የሚለውን እናያለን። እዚህ ጋር እንግዲህ ትራንዚሽን ለመስራት እዚህ ጋር ትገባላችሁ። ትራንዚሽን ማለት አንዱ የኢፌክት ፓርት ነው። ስለዚህ ኢፌክት የሚለውን ክሊክ እናደርግና እዚህ ጋር የተለያዩ ነገሮች አሉ። ለምሳሌ አውዲዮ ኢፌክት፣ ቪዲዮ ትራንዚሽን ሊሆን ይችላል፣ ቪዲዮ ኢፌክት፣ ቪዲዮ ትራንዚሽን ሊሆን ይችላል ማለት። ስለዚህ ሁለት አይነት ትራንዚሽን አለ ማለት ነው እዚህ ፖርሽን ላይ። አንደኛው ምን አለ? ቪዲዮ ትራንዚሽን አለ፣ ሌላኛው ደግሞ አውዲዮ ትራንዚሽን አለ ማለት ነው። ስለዚህ እዚህ ጋር በመምጣት እናንተ ቪዲዮአችሁን ትራንዚት ለማድረግ ይሄን ክሊክ ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ቪዲዮን አስገብቻለሁ። ቪዲዮን አስገብቼ የተለያዩ ነገሮች አሉ ማለት። ስለዚህ ይሄን ቪዲዮ ከት እያደረኩ በየመሃሉ የምፈልገውን አይነት ትራንዚሽን እያደረግን የምፈልገውን እዚህ ጋር የተለያዩ ትራንዚሽን እንደምታያቸው አሉ። ለምሳሌ 3D ሞሽን ሊሆን ይችላል። 3D ሞሽን ውስጥ ኪዩብ ስፔል ሊሆን ይችላል፣ ፍሊፕ ኦቨር ሊሆን ይችላል። ሌላው ዲዞልቭ አለ። እንግዲህ በዲዞልቭ ውስጥም የተለያዩ ትራንዚሽን ታይፖች አሉ። እነዚህ ደግሞ ምንድናቸው? ኦልሬዲ ቢልቲን የሆኑ ትራንዚሽን ናቸው። እኛ አምጥተን እዚህ የምንፈልገው ቦታ ላይ አፕላይ ማድረግ ብቻ ነው የሚጠበቅብን ማለት ነው። ለምሳሌ እዚህ ጋር አሊንክ ላድርገውና ቪዲዮ ትራንዚሽንን መስራት ስፈልግ ኦልሬዲ ክሊክ ታደርጋላችሁ፣ አሊንክ ታደርጉታላችሁ። ከዚህ በፊትም እንደተናገርኩት ማየትም ትችላላችሁ። ያ ሊንክ ጥቅሙ አውዲዮን ከቪዲዮ መለየት ነው ማለት ነው። ስለዚህ አሁን ተለይቷል ማለት ነው። እዚህ ጋር እንደምታዩት እንደፈለግ ሙቭ አድርጓለሁ ማለት ነው። ስለዚህ ከለየም በኋላ እስኪ ከት እናድርገውና ተለያዩ ፓርቶች ላይ እንዴት ይሄ ቪዲዮ ትራንዚት ያደርጋል የሚለውን እናያለን ማለት ነው። ስለዚህ ከት ስናደርግ ደግሞ እዚህ ጋር ከተር ቱል አለች። ስለዚህ እቺን ከተር ቱል ወይም ራዘር ቱል ትባላለች። ሲም በመጠቀም ከት ማድረግ እንችላለን። በሾርት ከት ሚንስ እዚህ ጋር ከት አደረኩት። አንደኛ እዚህ ጋር ሙቭ ታደርጉታላችሁ። ሙቭ ስታደርጉት እዚህ ጋር ዲስፕሌይ ኤሪያው ጋር ያሳያችኋል። እዚህ ጋር አሁንም ከት እናደርገው። ለምሳሌ እንደዚህ አድርገን የተለያዩ ፓርቶች ላይ ከት አደረግነው። ከት ካደረግነው በኋላ እዚህ ጋር እንደምታዩት ሴሌክት ቱላችንን እንወስዳለን። ሴሌክት ቱላችንን ከወሰድን በኋላ እዚህ ጋር ቪዲዮ ትራንዚሽን ውስጥ የተለያዩ ቪዲዮ ትራንዚሽን አሉ እዚህ ጋር። ስለዚህ አሁን ለምሳሌ እቺን ኩብ ስፔንን ብፈልግ እዚህ ጋር አምጥቼ አፕላይ አድርጋታለሁ። ያያችሁት ነው እዚህ ጋር። ስለዚህ ኪዩብ ስፔን ምን አይነት ኢፌክት አላት የሚለውንም በዛው እናያለን ማለት ነው። መጀመሪያ ላይ ነው አፕላይ ያረጋት ከብላኩ የመጀመሪያውን ቪዲዮ ሰሌክት ስላደረግ ነው። አያችሁት እዚህ ጋር አገባቡም ብላክ ነበረ። ኢፌክቷ እዚህ ጋር ከታያቻችሁ እስኪ ዙም አድርጌ አዩ እዚህ ጋር ለብቻዋ ተቀምጣ ይታያል። እዚህ ጋር ከታያችሁ
ስለዚህ ኢፌክቷን እዚህ ጋር ስላስቀመጥኳት ነው ማለት ነው ስለዚህ የፈለጋችሁትን ፓርት ለማየት ደግሞ እንደዚህ አድርጋችሁ ቪዲዮአችሁን እንደዚህ በማስፋት ለሪሲት ኢፌክቷ እዚህ ጋር ነው ያለችው ታቻታል ኢፌክቷ ለብቻዋ መጀመሪያ ላይ ስለሆነች ነው ማለት ስለዚህ ኢፌክታችንን አፈለግነው ቦታ ያመጣን አሁን ለምሳሌ እዚህ ሌላኛው ከት ያረግነው ከዚህኛው ቪዲዮ ወደዚህ ትራንዚት በሚያረግበት ጊዜ እንደዚህ አድርገን እናስቀምጣለን ማለት ነው ካስቀመጥን በኋላ ለምሳሌ ፕላይ በተኗን አምጥተን እዚህ ጋር ይሄን ቪዲዮ ፕላይ አረጋው ማየት ትችላላችሁ ከየት ወዴት አያችሁት ኩዊክ ማለት ይሄ ነው ካንዱ ቪዲዮ ወደዚህ እንደዚህ አድርጎ ትራንዚት እንዲያረግልን ከፈለግን ይሄንን ኢፌክት አምጥተን አድ ማድረግ እንችላለን ማለት ነው ስለዚህ የተለያዩ ኢፌክቶችን ያመጣን አድ አድርገን አትራክቲቭ የሆነ ቪዲዮ መስራት እንችላለን ወይም የምንፈልገውን ታይፕ በመስራት እኛም ኤዲት ያረግን ለሌሎችም እንደ አንድ የስራ እድል ሊሆን ይችላል ማለት ነው ስለዚህ ቪዲዮ ኤዲቲንግ እንደዚህ ያደረግን በቀላሉ መማር እንችላለን ማለት ስለዚህ አሁን ለምሳሌ በ3D ሞሽን ውስጥ አይተናል እስኪ ይሄኛውን ኢፌክት ደግሞ ሌላውን አፕላይ አድርገን ነው አሁን ለምሳሌ ፍሊፕ ኦቨር የሚለው ኢፌክት እዚህ ጋር ይታያችኋል ፍሊፕ ኦቨር ክሊክ አድርገን እዚህ ጋር አፕላይ ባረገው ካንዱ ወደ አንዱ አያችሁት እዚህ ጋር ትራንዚት ሲያደርግ ስለዚህ ሌሎችም የተለያዩ ለምሳሌ እነዚህ በ3D ዲዞልቭ ውስጥ ያሉ ለምሳሌ አዲቲቭ ዲዞልቭ ሊሆን ይችላል አዲቲቭ ዲዞልቭን ደግሞ ሌላ እስኪ እዚህ ጋር አፕላይ አድርገው በቀላሉ እንደዚህ አድርጋችሁ ማምጣት ትችላላችሁ ማለት ስለዚህ አያችሁት ብለር አድርጎ እንደዚህ ያልፋል ማለት ነው ኮምፒውተር መሰረታዊ ብለር አድርጎ ስለዚህ እዚህ ጋር ማስፋት ብፈልግ እንዴ አድርጌ ኬት ስኬት እንዲሆን አደርጋለሁ ስለዚህ ኢፌክት ኬት ስኬት ጀምሮ እንዲሆን ከፈለኩኝ እንደዚህ አድርጌ የፈለኩትን ያህል አርጌ መጨመር እችላለሁ ቀስ ብሎ እንደዚህ የተለያዩ ነገሮችን እንዲያደርግ ከፈለጋችሁ ማለት ነው ስለዚህ በመንፈልጉት ሚንስ ይሄ ትራንዚሽን ኢፌክቱን አድ ማድረግ እንችላለን ማለት ነው ስለዚህ የተለያዩ ኢፌክቶችን እዚህ ውስጥ እየገባችሁ ትራይ ማድረጋችሁ አያችሁት እዚህ ጋር እንዴት ብራግ ኮምፒውተር መሰረታዊ ትምህርትን ስለዚህ እንደዚህ የተለያዩ ነገሮች አሉት ማለት ነው ስለዚህ በዲዞልቭ ውስጥ ነው ሌላ አይሪስ ለምሳሌ ብናይ የተለያዩ ቦክሶች አሉ እዚህ ለምሳሌ አይሪስ ቦክስ ሊሆን ይችላል እዚህ ጋር እስኪ ያላደረግንበት አለ ከዚህ ወደዚህ ትራንስሌት ሲያረግ ምን ሊሆን ይችላል ሰብስክራይብ ማድረግ አያችሁት ዳይመንድ ሰብስክራይብ ማድረግ የደወል ምልክቷን መጫን ላይክ ኮሜንት እና ሼር ማድረግ አይርሱ ለዚህ እንደዚህ አድርገን የምንፈልገውን ትራንዚሽን ኢፌክት አድ ማድረግ እንችላለን ማለት ነው ስለዚህ እናንተ የምትፈልጉትን እዚህ ጋር እየገባችሁ ያንዳንዶቹን ዙም ሊሆን ይችላል ለምሳሌ ዙም ኢፌክት እስኪ ሁለቱ ኢፌክት ለምሳሌ ይሄ ቢሆን ዙም ኢፌክትን እዩት እዩት ለዚህ ዙም ኢፌክታችን እንዲረዝም ከፈለግ እንደዚህ አድርገን ወደዚህ ማምጣት እንችላለን ማለት ነው ዙም አድርገው እንዲያልፍ ከፈለግ አያችሁት ዙም አድርገን መልሶ እንደዚህ እንዲሄድ የፈለግነው ማድረግ እንችላለን ማለት ስለዚህ እዚህ ጋር ሁለት ነገር ልትይዙ ትችላላችሁ አንደኛ ዙም በማድረግ ላይ ይሄን ኢፌክት በመጨመር የምንፈልገው ቦታ ላይ ዙም አድርጎ እንዲመለስ ማድረግ እንችላለን ሁለተኛ ኢፌክት ውስጥ ገብተን እንግዲህ አንደኛው ዙም ማድረግ ነው ስኬሉን ወይም ፖዚሽኑ እነዚህ ስኬሉን በጨመርነው ቁጥር ዙም ኢን ኤንድ ዙም አውት ያደርጋል ማለት ነው ስለዚህ እዚህ ጋርም ገብታችሁ መጨመር ትችላላችሁ ማለት ነው ስለዚህ የፈለጋችሁ ቦታ ላይ ትራንዚት እንዲያደርግ ዙም እንዲያደርግ ወይም የተለያዩ ኢፌክቶችን አለ ሌላው አውዲዮ ኢፌክት ነው በሌላ ጊዜ እናየዋለን የተለያዩ ፓርቶችን እናያለን እናንተ ግን እኛን ሰብስክራይብ ካደረጋችሁ ደግሞ በኋላ የደውል ምልክቷን በመንካት ሁሌ የምንለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ
ሌላ ኮሜንት ሼር በማድረግ እንድትተባበሩን በትህትና ጠይቃለሁ። የዛሬ ቪዲዮ ይህን ይመስል ነበረ። በእርግጠኝነት እንደተማራችሁበት ተስፋ አደርጋለሁ። በቀጣይ እስክንገናኝ መልካም